ቤተሰቦን አንድ ላይ አሰባስቦ እኩል ያዝናኑ የሚችሉ ልዩ ቻናሎችን በአማርኛ በካናል ፕላስ ብቻ። አውሬ ማሳደመጫው የሚፈልግ ማን ነው? እኔ! አዳዲስ 9 ምርጥ ቻናሎችን በአማርኛ ከዓለም ዙሪያ የተውጣጡ ቻናሎችንና የምትወዷቸው የአገር ውስጥ ቻናሎችን ለመከታተል ምን ያደርጋችሁ ነው? ዲኮደር በ500 ብር ከነጻ ዲሽ ጋር በመግዛት ምርጥ ምርጥ የካናል ፕላስ ፕሮግራሞችን በፌሽታ ጥቅል በ500 ብር ብቻ። ካናል ፕላስ የርሶና የቤተሰቦ የመዝናኛ ዓለም።